Ti manga down te jamere jamere waga ayo con foto ya barrera درت سكيت بترد على طلعت كفت على هون ما قالوا مايك ينور سلافيتش الودد عش مش وتبع سير بزيرة من مسايت ساكت عكبة بلد بكتاك وصوف بسات الرح سلام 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 يوتيوب نيت ناتشو سلام زارين باب بدي فيديو تمل لسنا لنجدي سكيت إلى لنجدي زاري رياكت من أدركو يا سكيت من قد እንዴት እንጀምራለን የሚለውን ነገር እናውራበታለን በሌላ ቪዲዮ ስኬት ላይ እንዴት መድረስ እንደምንችል ማለት ነው እነግራችኋለሁ እኔ የደረስኩበትን ስኬት ምናምን ለዚህ ደረጃ እንዴት እንደደረስኩ እና ምን መከተል እንዳለባችሁ በሌላ ቪዲዮ አስረዳችኋለሁ አሁን ግን ማለት ነው ወደ ቪዲዮ ስንመለስ ጀፋርስ ስኬት ኒው ኢትዮጵያን ሂፕ ሆፕ ሙዚክ ይላል እሱ ላይ ሪአክት እናደርጋለን እንግዲህ በዚህ ወር ነው የወጣው ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ ከፊት ስኬስ ኬስ አንዱር ቆታል ከነና አለሊት ለፋ ቢጠራ እውነት ለመናገር ማለት ነው የኔ የተቀየረባችሁ ነገር አለ እናንተ ጋርም እኔ ጋርም የተቀየረ ነገር አለ የሆነ አሪፍ ቼንጅውን አፕዴት ያደረጉት ነገር አለ በያስባለውና የሆነ አለ የውጪዎቹን እንትን ለማምጣት እየሞከሩ ነገር ነውና አሪፍ ይመስለኛል አክመረ ሞልቶላይ ሞላይ ህይወት ሚስተር አውገን የደላ ታደሩ የጣፈጡ ነው ምንም አይመስለው መንጭቆ ሲውስ ከደሃ ጉሮሮ ሳይለፋ ያገኘ ችግርና ያውቀው በምቾት የዋኛ ያው ስቴት እንዴት ሳይለፋ ያገኘ ምቾትና ያውቀው የሚለው ነገር ነው የተሰማኝ ባይዘው ግጥማቹ ግን ምንድነው ማለት ሙዚኩ በደንብ የሆነ ማስተር የተደረገ አይመስለኝም እንትኑ ማለት ነው ሳውንዱ ቀነሰብኝ ቢቱ የሆነ ጨመረ እዚህ ጋር ይውት ለመስማት ቸገራላችሁ አውገን የደላ ታደሩ የጣፈጡ ነው ምንም አይመስለው መንጭቆ ሲውስ ከደሃ ጉሮሮ ሳይለፋ ያገኘ ችግርና ያውቀው በምቾት የዋኛ ያው ስቴት እንዴት ይለየው ጣሙን የማርና ሬት ከየት ወዴት አያውቀው መንገዱን የደረሰበት ግንም አይለፋ ዳቦንም የከፋ ከየት ወዴት አያውቅም መንገዱን የደረሰበት ከየት ወዴት እንደደረሰ አያውቅም ስኬቱን አያውቀውም ዝም ብሎ ብሩን ከመጣ ነው ያንዳንዱን ስቴፕ ማወቅ አለባችሁ ስለ ስኬት ነው ዘፈኑ ግን ካጀማመረው የተመቸኝ ነገር ልንገራችሁ የሆነ ስታንዳርዱምና ለመቀየር እንትን ብለዋል አሪፍ ነገር አዳዲስ ነገር ለመሞከር አስበዋል ግን ድምጹ በጣም ትንሽ በደም መሰማት ነበረበት ስለ ስኬት እየተወራኩ በደም መሰማት አለበት አይደል እንዴ ሌላ ነገሩ የተመቸኝ ነው What for my work not on my girl's mom my dafa finish her with ya you better know ya my dress my girl no kada rask bwala let the kwanja skate skate no nam go yo bazi he would at the tanam ala work no yalan machi there's a hotel when get the jammer kukule daga tu bas kon sa bertana mukr isakal ster biada kin biala fa bi tana takra skate in jammer skate skate ይህ ወቲ መንገዳውን ተጀመረ አንዴ ይመስለኛል ሁለት ቦታ ነው የተቀረጹት አንደኛው እዚ አንደኛ ይሄ ውጪ ነው የተቀረጸው ያኛው ደግሞ እዚ ነው የተቀረጸው ቪዲዮን ካያችሁት ማለት ነው እና ይሄ የገባው አገባብ ደግሞ ተመችቶኛል አቅማችን ተጨፍንጎ አንደበታችን ተጠፍንጎ ጥበብ ታፍናለች በጣም ተጨፍንገናል ይላችሁ ነውና የውሸት ዳኛ ነው ያለው የሚፈርድ ፈራጅ የለም ነገር መሰለኝ እስቲ እንስማ እዚህ ጋር ስሙት
متدمره بيلون تاني يتالفت ببند وام فسسه اكماچن تجفلقون عند بيتاچن تتفلقون وشدانيا بماسرقو ينينم سمي كافلقو بلاني الفال ولو نقرم نو لبقو يا نكم متنكر عالت شكم ملفسد فسال ماننة ومان سيرة سالك مدقونم سينوريا وسال بكراتي قرب زيو مكرات كزاولو قلس كتي تفال حلما لاني عند جغنا سو زاري مادر Emotional. Zigar minin yastamrenal, ames ganyin natin yastamrenal. Zari madar baka, zari yadder no, tillik nagar no lenya. Zari matan fasachin, tillik nagar no. Helma len, zari kadder, nagar min nadra len. Tasfar guno, nagaru helma len. እናዚህ ጋር የገለጸበት መንገድ አሪፍ ነው ግጥሞቹ ባይዘው እኮ አሪፍ ናቸው እኔ አሁን እዚህ ጋር እንትን ያለኝ ለመስማት እንቸገራለን ነው እንደዚህ ምናን ብለን ነው የምንሰማው እና ይሄ ነገር እንግዲህ በቀጣይ እንድታስተካክሉ እመክራችኋለሁ መስራቅን በበርም ወጣለው ምሽቱን ነኝ ከልሜ ማድረም ለከውነው ምንም ያለፍራት ወጣችሁና ሳቢል ገልበለ አት ራሴ ትርፊ ለሌላው አልፊ زين بمير سوق في بلاي مكرت ينو ما سبو بن جوز تلنت لك يا ونت وزو مكرت وزو مكرت لك فنو جلس اسو بات ما سب ناس بات او اسو بات ما سب ناس بات ابيت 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 اسو بات ما سب ناس بات ازي غا سي مسلني من لا مالت ني يفلقو ما سبهن اسو بات نغر نو شنو يودال بلطه سمي جغناو لك انت مالت ማሰብ እንደምችል አስብበት ነው እስቲ ኮሜንት ላይ አስቀምጡልኝ እኔ ለመስማት በጣም እንትን ይያለኝ ነው እስቲ ቆይ እስቲ ውስጥ ያለን ትልቅ ያውነት ወዶ መቅረት ፈዙ መቀለፈ ፈነው ጀለስ አስብበት ማሰብና አስብበት አው አስብበት ማሰብና አስብበት ያው ስኬት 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 ባንቱ ስሜት በኛረፍኩት የብልብል በጩኸት መንገዱ ቢለያይ በኔ ማተም ስሌት መድረሻው አንድ ነው ስኬት ሁሉ ይሄ አበደ ነው ይሄ ልጅ ስማቸው ቆይ ሶስት ናቸው መስለኝ ጂፋርስ ስኬት ይላል በቃ ስማቸው አልተጠቀሰም ግን ይሄኛው ያዘው ግጥም አሪፍ ይመስለኛል አውት ፊቷን ምናምን በቃ አሪፍ ነገር ይመስላል ተመችቶኛል እስቲ ግጥሙን ግን እንስማው እንዴ ሻዋንድ ነው ስኬት ብሎ ስኬት እንዴ ነው ወንድሜ ሁሉ ለሚደን ለሰከዋላ ማመቆስ ይችላል ስትወጥ ትነሳል ፋት የሚሰማው መዳሙ ስትወርቅ ስትነሳ ልፋት የሚሰምረው መሮጥ ሲጀምር ነው ላሰብከው አላማ መኖር ሲጀምር ነው አሪፍ ባይዘው እንዳለ ግጥማቸው ምናን በጣም ተመችቶኛል ይሁሉ ማለት ነው ግን ድምጻቸውን በቃ ለመስማት ትንሽ ትቸገራላችሁ እሱን ነገር አስተካክሉ ምንድነው ሳይበቀ ነው መዳሙስ መዳብረው ከብረት የላቀ ወርቁ ግን ወርቅ ነው ክብሩ የተበቀ ሳተከም ሳሰለሽ ልፋት ስኬት ወርቋንም እንደወቅ ማየት ነው የሚሻለን ልፋት ሰምሮ ለወርቋን ስታያት መቀኛ ሲያወራ ሳትፈራ ሀሌት ብደርስ ከስኬት ብትረታ ጠላት ከፈታ ላይሆነ መንገዱ ማየት ሊኖር ስለሚችል ወደ ታች ሚስሎት ቢያሴር ብሴራ ምንም ሳይታክት አካባብለ ጠብቅ ተኩሶ በሳትራ ያኔ ወገግ ይልልሃል በገለዳው ብራ መችሎክ ይጀምራል እዚህ ጋር ኢፌክት ምናን ኤዲቲንግ ያበደ ነው ተመችቶኛል የተቀረጹበት ቦታ ራሱ በቃ ቀለል ያለ ነው ሁለት ቦታ እዛ ጋር ተቀረጹ በቃ ሲምፕል ነገር ሮማልቶ ኮርኒሱን ፈንጽቆ ፊት ሴሌብራኑን ያበራል በላ በላስ ቶሎ ነቃ ፀሐዋንም ሙቃ ለኮል ሀለና የበላዩ አለቃ የተዋጧ ጸጋ ወርቋን እንደ መዳብ ያየህባትለት ውርቀት በውርቀት ላይን እየደረብክበት በምነው ምቀረው ምሳው ባለህበት ደሞ ማንዳንዳ ላይ የደረሰ መስሎት ከከፍታውም ላይ ሲሸልም ሲፎክር ኩራውን ሲነፋን እንደ ቱሪ ነፋ ስማኛኔ ወንድ መፎከሩ ፉክር ማውራቱን ውሳውራ ከሌሎች ጨምለር አንድ ላይ ሲደር ዜሮ ናት ይከፋ ግን ያለብህ አንድ ስትል ሁለትና ሶስትን ብሎ አራት አምስት እያልክ አንድ ላይ ስደርስ አሁን ጌት ይመጣል አንድ ብቻ ይዘ ዜሮ ከተ ይከፋ አለቀ እንዲያስተላልቅ የሆነ በስሎውና ምን አልቀም እንዴ ስታክ ነው ያደረገው ከተታ ማለት ነው እንግዲህ ስለ ስኬት እንዳልኳችሁ በቀጣይ አንድ ቪዲዮ አስፈልጓል ስለ ስኬት ለመናገር ግን ለዛሬ የነበረን ቪዲዮ እንግዲህ ይሄንን ይመስላል ዘና ፈታ እንዳላችሁ ምንም አልጠራጠርም ወደ ሬቲንግ ስንገባ
አሪፍ ነው ግጥሙ ግጥሙ አሪፍ ነው ብዙ ስኬት አስተማሪ ነገሮች አሉት እንዳልኩት ድምጹ ትንሽ ልክ አይደለም በደንብ ለመስማት ትንሽ አዳግታልና እሱን ነገር አስተካክሉ ሌላው አሪፍ ነው ግጥሙ አቀራረጹ ክላሲክ ነው ምናምን ቫይቡ አሪፍ ነው የውጭው ቫይብ ለማምጣት ያደረጋችሁት ነገር ምናምን ብዙ አፕዴት ያደረጋችሁት ነገር አለ እና ፍሉዋል አሪፍ ነው ታለንትድ ናችሁ አኔ ለዚህ ክሊፕ ከ10 8.9 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ ለቻናሉ አዲስ ከሆኑ አሁንም ላይክ ሼር ሰብስክራይብ አይረሳም በቃ እስቲ ላይክ ያደርጋችሁት እና ያው ኮሜንትም እንዳትረሱ ቪዲዮ ደግሞ በጣም ከተመቻችሁ ሼር ለጓደኞቻችሁ ማለት ነው ብታረጉ ደስ ይለኛል በቀጣይ እስከምንገናኝ ድረስ ይመቻችሁ